ፒዲኤፍ የማይገኝላቸውን ሶርሶች Mendeley ላይ እንዴት አድርገን ነው ሳይት የምናደርገው ብላችሁ ጠይቃችሁኝ ሰዎች ይህን ቪዲዮ ተከታተሉ። ለምሳሌ ሳይንስ ዳይሬክት ላይ ሰርች እያደረጋችሁ ከሆነ እዚህ አድ ቱ Mendeley የሚል ታገኛላችሁ። አድ ቱ Mendeley ላይ ክሊክ ስታደርጉ ወደ Mendeley ዌብ ኢምፖርተር ይወስዳችኋል። ከዚህ በፊት ሳይን ኢን አድርጋችሁ ካልነበረ ሳይን ኢን እንድታደርጉ ሊጠይቃችሁ ይችላል። የMendeley አካውንታችሁን አስገብታችሁ ሳይን ኢን እንድታደርጉ ትችላላችሁ። በዚህ ጊዜ የመረጣችሁትን ሶርስ እና ሌሎች ተዛማጅ ሶርሶችን አንድ ላይ ያመጣላችኋል። እነዚህን ተዛማጅ ሶርሶች የምትፈልጓቸው ከሆነ አንድ ላይ አድ ልታደርጓቸው ትችላላችሁ። እንደዚህ ሴሌክት እያደረጋችሁ መምረጥ ትችላላችሁ። ወይም ሁሉንም አንድ ላይ መምረጥ ከፈለጋችሁ ሴሌክት ኦል የሚለው ላይ ክሊክ ልታደርጉ ትችላላችሁ። የምትፈልጉትን ሶርስ ከመረጣችሁ በኋላ አድ ትላላችሁ። በዚህ መልኩ አድ ያደርግላችኋል። በመቀጠልም Mendeley ዴስክቶፓችሁን በመክፈት እዚህ recently added የሚለው ላይ ክሊክ ታደርጋላችሁ። አሁን አድ ያደረጋችሁት ሶርስ እዚህ ሊስቱ ላይ ካልመጣ እዚህ synchronize የሚለው ላይ ክሊክ ታደርጋላችሁ። በዚህ መልኩ ሪፍሬሽ ያደርግላችኋል። ሪፍሬሽ አድርጎ ሲጨርስ አድ ያደረጋችሁትን ሶርስ ፈልጋችሁ ማግኘት መቻል አለባችሁ። ለምሳሌ እዚህ ጋር አድ አድርጎታል። ይሄኛውን ሶርስ እንደፈለጋችሁ ሳይት ማድረግ ትችላላችሁ። ነገር ግን ሁሉም ዳታቤዞች እዚህ ጋር እንደሚታዩት አድ ቱ Mendeley የሚል አይኖራቸውም። በዚህ ጊዜ ሳይት የሚለውን በመጠቀም ማግኘት ትችላላችሁ። ሳይት የሚል ላይ ክሊክ ካደረጋችሁ ለምሳሌ ኤክስፖርት ሳይቴሽን ቱ RIS የሚል ታገኛላችሁ። RIS ፋይል ፎርማት ሌሎች ዌብሳይቶች ላይ እንዴት እንደሚታገኙ ለማሳየት ለምሳሌ እዚህ ጋር ሪሰርች ጌት ነው። ሪሰርች ጌት ላይ ይህን ፋይል ለማግኘት እዚህ ሞር የሚለው ላይ ክሊክ ታደርጋላችሁ። ከዛ ኤክስፖርት ሳይቴሽን የሚል ታገኛላችሁ። እሱ ላይ ክሊክ ስታደርጉ RIS የሚል አማራጭ ይመጣላችኋል። ጀስተር ዳታቤዝ ላይ ከሆናችሁ ደግሞ ሳይት የሚለው ላይ ክሊክ ስታደርጉ ኤክስፖርት አስ RIS ፋይል የሚል ታገኛላችሁ። ይህ RIS ፋይል ኢንድኖት ላይ፣ ዞቴሮ ላይ፣ Mendeley ላይ እንደሚሰራ ያሳያል። እሱ ላይ ክሊክ ታደርጋላችሁ። እዚህ ጋር እንደሚታዩት RIS ፋይሉን ዳውንሎድ ያደርግላችኋል። ከዛ ወደ Mendeley ዴስክቶፓችሁ ተመልሳችሁ ትሄዱና ማንኛውንም ፋይል አድ እንደምታደርጉት እዚህ አድ ፋይል የሚለው ላይ ክሊክ ታደርጋላችሁ። ከዛም ዳውንሎድ የተደረገውን RIS ፋይል በዚህ መልኩ ኦፕን ታደርጋላችሁ። እዚህ ጋር እንደሚታዩት ገብቷል ማለት ነው። ፋይሉን በዚህ መልኩ ሴሌክት አድርጋችሁ ሳይት ማድረግ ትችላላችሁ። ስለ Mendeley የበለጠ ማወቅ ከፈለጋችሁ የዩቲዩብ ቻናሌ ላይ ገብታችሁ ሁለት ፓርት ያለውን ቪዲዮ መመልከት ትችላላችሁ።